እንደምን ከርማቸዋል እግዚአብሔር እናመሰግናለን ዛሬ ደግሞ የዮሐንስ ራይ ለምን እንደተጻፈ እና ወደ ምዕራፉ የሚያስገባንን የመንደርደሪያ ሀሳቦች እንነጋግራለን ወይንም ደግሞ እናያለን ማለት ነው የዮሐንስ ራይ የተጻፈበት ዋናው አላማው በመጀመሪያው መቶ ክፍለ ዘመን ላይ ለነበረው የስነ ፍጻሜ እና የመንፈሳዊ ጦርነት ማብቂያ ሰዓት ላይ ስለነበሩ በወቅቱ የነበሩትን ክርስቲያኖች ለማበረታትና በጸጋው ለማቆም የማበረታቻ መልእክቶችን የያዘ የራይ መጽሐፍ ነው እንግዲህ የዮሐንስ ራይን ከሌሎቹ መጽሐፍቶች ለየት የሚያደርገው አፖቀለምሳዊ ስነ ጽሁፍ ቅርጽ የያዘ የስነ ጽሁፍ ዘንግ የያዘ በመሆኑ ለብዙዎቻችን ጭንቅ እንደነበር አይተናል ነገር ግን በመጀመሪያው መቶ ዘመን ላይ የነበሩት ክርስቲያኖች በሰባቱ ለሰባቱ በኤሽያ ዙሪያ ለነበሩት አብያተ ክርስቲያናት የተጻፈላቸው ክርስቲያኖች ግን መልእክቱን እንደተረዱት እንደሚረዱት እርግጠኞች ነን ምክንያቱም የተደራሲዎቹ እነርሱ ስለሆኑ ዛሬ እኛን እንደከበደን ለመተርጎም እንዳስቸገረን እንዳይደለ ማለት ነው እንግዲህ የዮሐንስ ራይ የስነ ጽሁፉ ዋናው አላማው ወይንም ቲሙ ምንድን ነው በምንልበት ጊዜ ራይ ምራፍ አንድ ቁጥር ዘጠኝ ላይ እንደሚናገረው ሐዋርያው ዮሐንስ ፍጥቦ ደሴት ላይ ታስሮ ሳለ ስለ ክርስቶስ መከራ እየተቀበለ ሳለ በዘመነ ንጉስ ቄሳር ዘመነ መንግስት በግዞት ሳለ የተናገረውን ማየት እንችላለን አንድ ዘጠኝ ላይ ራይ አንድ ዘጠኝ ላይ እኔ ወንድማችሁ ይሆንክ ከእናንተም ጋር አብሬ እና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርኩኝ አለ ፍጥሞ በምትባል ደሴት ነበርኩኝ ስለ ጉዳይ እኔ ወንድማችሁ ይሆን ከእናንተ ጋራም አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርኩኝ አለ እንግዲህ በዛ ደሴት ላይ የተገኘው የመዝናናት አጀንዳ ይዞ አይደለም ስለ ክርስቶስና ስለ እግዚአብሔር ቃል ስለ እውነትና ስለ እግዚአብሔር መንግስት የሚያውጀውን የወንጌል መልእክት ይዞ በመገኘቱ በሮማውያን ተይዞ ለሞት ታጭቶ የሚገደልበትን ቀነገድ ቀን እየጠበቀ ሳለ ያየው ራይ ነው ስለዚህ እኔ ወንድማችሁ ከእናንተ ጋር የክርስቶስን መከራ ተካፋይ የሆንኩኝ በማለት በወቅቱ የነበሩት ክርስቲያኖች በታላቁ መከራ ውስጥ መግባታቸውን ማየት እንችላለን ዮሐንስ ራይ ምዕራፍ 7 እና ምዕራፍ 14 ን በምናነብበት ጊዜ ወደ ምዕራፉ በምንደርስበት ጊዜ በሰፊው እናያለን በምዕራፍ 7 እና በምዕራፍ 14 ላይ የምናያቸው 144000 ከየ 12 ቱ ነገድ የተጠሩና የተመረጡ የእስራኤል ወገን የሆኑ ክርስቲያኖችን እናያለን እነዚህ ወገኖች በአንደኛው መቶ ክፍለ ዘመን ላይ የሚጠሩና የሚመጡ ሳይሆን በዛ በመጀመሪያው መቶ ክፍለ ዘመን ላይ እግዚአብሔር ከእስራኤል የተጠሩና የተመረጡ ቅሬታዎች እንደሆኑ እናያለን ምክንያቱም ከአስራሁለቱ የእስራኤል ነገር የተመረጡ ናቸው እሱ ብቻ አይደለም እነዚህ 144 ሺዎቹ ከሰዎች ከተዋጁት በኩራቶች ናቸው በኩራት ናቸው በኩራት የሚለው የመጀመሪያ ወንጌልን በመስማትና በድህነት ወደ እግዚአብሔር መንግስት በመግባትና ወንጌልን በመስማት የመጀመሪያዎቹ እነሱ ናቸው ምክንያቱም በመጀመሪያ ወንጌል ለአይሁድ ነው ቀጥሎ ደግሞ ወደ ሀዛብ ነው ሄደው ይሄ ቅደም ተከተል የነበረ ነው ስለዚህ በምንም አይነት መንገድ ወደ 21ኛው መቶ ክፍለ ዘመን ላይ አምጥተን ከህዝበ አህዛብ ጋራ ወይም ደግሞ አሁን ካለችው ክርስቲያን ጋራ የምናገናኘው ነገር አይደለም ስለዚህ እነዚህ 144 ሺዎቹ ዮሐንስ ሲጠይቀው እነዚህ ከወዴት መጡ ሲለው ጌታዊ አንተ ታውቃለህ አለው የጌታ መልስ ግን እነዚህ ከታላቁ መከራ የመጡ ናቸው ልብሳቸውንም በበጉ ደም አጥበው አነጹት ይላል ስለዚህ እንደነሱ ደግሞ ሊገደሉ ያሉት እስኪገደሉና ቁጥራቸው እስኪፈጸም ድረስ ጥቂት እንዲያርፉ ነጭ ልብስ ተሰጣቸው ይላል ስለዚህ እነዚህ 144 ሺዎቹ የመጡት ከታላቁ መከራ ነው ይህ ታላቁ መከራ ደግሞ የተፈጸመው በመጀመሪያው መቶ ክፍለ ዘመን ላይ ነው በተለይም ከ67 እስከ 7 ዓመ ምት በተደረገው የአይሁድና በሮማውያን መካከል የተደረገው አካላዊም ሆነ መንፈሳዊ ጦርነት ውስጥ የተካተተ አጀንዳ ነው በተለይም በዘመነ ኒሮ በተቀሰቀሰው በክርስቲያኖች ላይ በተቀሰቀሰው ሰደድ እሳት ምክንያት ብዙ ክርስቲያኖች ከነ ህይወታቸው ተቃጥለዋል ቆዳቸው ተገፏል ለአናብስ ተሰጥተዋል በመጥረቢያ ተቆራርጠዋል ወደዚህ ታላቁ መከራ በሁለት አቅጣጫ እንደገቡ ማየት እንችላለን አንደኛው ከማያምኑት አክራሪ የህግ አቀንቃኝ ከሆኑት አክራሪ አይሁዶች የተቀሰቀሰ ሲሆን ሌላው ደግሞ በፖለቲካና በሃይማኖት ምክንያት ከሮማውያን የተነሳ ሰደድሳት ነው ስለዚህ በወቅቱ የነበሩ ክርስቲያኖች እንደ ድፎ ዳቦ ከላይም ከታችም በታላቁ መከራ ውስጥ እንደነበሩ ማየት እንችላለን ዮሐንስም ፍጥሞ ደሴት ላይ ሆኖ እኔ ወንድማችሁ የኢየሱስ ክርስቶስ መከራ ተካፋ የሆንኩኝ ከእናንተ ጋር ተካፋ የሆንኩኝ እያለ ሐዋርያዊ ዮሐንስ በወቅቱ ስለ ክርስቶስ መከራ እየተቀበለ እሱ ብቻ ሳይሆን በወቅቱ የነበሩት አብያተ ክርስቲያናት በአጠቃላይ መከራ እየተቀበሉ እንደነበረ ማየት እንችላለን በራይ ምዕራፍ ሁለት ቁጥር ዘጠኝ ላይ እንደምናየው የሰርመኒስ ቤተክርስቲያን አማንያን በወቅቱ ጌታችን የክርስቶስ ሲናገራቸው ድህነትንና መከራህን አውቀዋለሁ ነው ያላቸው ድህነትንም መከራህንም ነገር ግን እስከ ሞት ድረስ የታመናችሁ ሁኑ ከዛ የህይወትን አክሊል እሰጣቸዋለሁ ነው ያላቸው ስለዚህ በወቅቱ የሰርመኒስ ቤተክርስቲያንና ሌሎችም አብያተ ክርስቲያናት በታላቁ መከራ ውስጥ ስለ ክርስቶስ መከራ ገፈት እየቀመሱ ነበረ በማቴዎስ 24 ቁጥር 21 ላይ ይህንን ታላቅ መከራ ሲናገር በእንደዚህ አይነት መንገድ አስቀምጦታል ማቴዎስ 24 21 ላይ እንደዚህ ያለ በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያለሆነ ከእንግዲህም ከቶ የማይሆን ታላቅ መከራ ይሆናል አለ ታላቅ መከራ ይሆናል መቼ ያ ትውልድ ሳያልፍ ይሄ ሁሉ ምልክት የሚፈጽመው ያ ትውልድ ሳያልፍ ነው ታላቁ መከራም የነበረው በመጀመሪያው መቶ ክፍለ ዘመን ላይ ነው ስለዚህ እነዚህ 144 ሰዎች ከወዴት መጡ ሲባል ከታላቁ መከራ የመጡ ናቸው ልብሳቸውንም በበጉ ደም አጥፈው አነጹት አለ ስለዚህ የሐዋርያው ዮሐንስ የራይ መጽሐፍ ዋናው አልትሜት ጎሉ ምንድን ነው ስንል በመከራ ውስጥ ጸንተው መቆም እንዲችሉና ፊታቸውን እስከ ሞት ድረስ በመውሰድ ለእግዚአብሔርና ለክርስቶስ ወንጌልና መንግስት ታማኝ ሆነው እንዲቆሙ ማድረግ ነው ይሄን ለማድረግ ደግሞ ሲጀምር ሲጀምር በቶሎ ሊሆን የሚገባውን ነገር ለባሪያዎቹ ያሳይ ዘንድ የሚል እናነባለን በቶሎ ይሄ በቶሎ የሚለው ቃል በፍጥነት በዛው በእነሱ ዘመንና ትውልድ ሊፈጸም ያለን አጀንዳ ነው የሚያሳየው ስለዚህ ዮሐንስ ራእይ የተጻፈበት ዋናው ዓላማው ምንድን ነው ስንል በሞትና በሕይወት መካከል ያለውን ጦርነት በበላይነት የክርስቶስ መንግስት በማሸነፍ ላይ እንደነበረ ማሳየት እና ክርስቲያኖችም ደግሞ በሞት ላይ ድል ማድረግ እንዳለባቸው ለማበረታታት ነው ምክንያቱም ሞት ከአዳም እስከ ሙሴ ነግሶ ስለነበረ በመጀመሪያ መቶ ፍለ ላይ ደግሞ የሙሴን ዓለም የሚያስወግደው ሌላ ዓለም የክርስቶስ ዓለም ስለመጣ ሞትን የአስወጋጅ ግብር ኃይል የክርስቶስ መንግስት መቶ ነበረ ስለዚህ በሞትና በህይወት መካከል ያለ ጦርነት ነው በብርሃንና በጨለማ መካከል የነበረ ጦርነት ነው በአሮጌው ኪዳንና በአዲሱ ኪዳን መካከል የነበረ ጦርነት ነው በአሮጌው ፍጥረትና በአዲሱ ፍጥረት መካከል የተደረገ ጦርነት ነው ለዛ ነው ማንም በክርስቶስ ቢሆን አዲስ ፍጥረት ነው የሚለውን የሐዋርያው ጳውሎስን መልእክት የምናየው በመጀመሪያው መቶ ዘመን ላይ ከአሮጌው ፍጥረት ወደ አዲስ ፍጥረት እየተሸጋገሩ ስለነበረ ነው በዚህም ምክንያት ክርስቲያኖቹ በሰማያዊ ስፍራ ካሉ ከርኩሳ መናፍስት ጦርነት ተከፍቶባቸዋል በቀረውስ በጌታና በኃይሉ ችሎት የበረታችሁ ነው የዳቢሎስን ሽንገላ ትቃወሙ ዘንድ የእግዚአብሔርን ጦር ሁሉ አንሱ ልበሱ የክፉን ፍላጻ ሁሉ ልታጠፉ የምትችሉበትን የእምነትን የጋሻ ጦር አንሶ እሱም የእግዚአብሔር ቃል ነው እያለ በኤፌሶን ምዕራፍ ስድስት ላይ ሲመክራቸው እናያለን ስለዚህ ዮሐንስ ራይ ወደ ዝርዝር ሀሳቡ በምንገባበት ጊዜ በመጀመሪያው መቶ ክፍለ ዘመን ላይ ለነበሩት ክርስቲያኖች የተነሳውን ጦርነት መቋቋም የሚችሉበትን ጸጋ የሚያበዛበትን መልእክት ነው ይጻፈላቸው ማለት ነው ይህንን እያሰብን ቁጥር ሶስት ላይ ያለውን ከአንድ እስከ ሶስት ላይ ያለውን በሚቀጥለው ቁጥር አምስት ላይ ጥናታችን ላይ እናየዋለን ማለት ነው እንግዲህ የመንደርደሪያ ሀሳባችን ነው ጥያቄ ቢኖራችሁ በ0911 81094 በትደውሉ መሆኑን እናሳስባለን እንግዲህ ተከታታዩ የዮሐንስ ራይ ከቁጥር አንድ አሁንም አልተጀመረም መግቢያዎቹን ለምን እንደተጻፈ የሚለውን ሀሳብ ነው እያየን ያለ ነው በቁጥር አምስት ደግሞ እንገናኛለን እግዚአብሔር በነገር ሁሉ ይባርካችሁ ሰላሙን ያሰማችሁ ሰላሙ አሉ